የአዘቦ ተረክ ያልተቀበልናቸው ደራሲ እንዳለጌታ ከበደ ታሪክ ተራኪና አስተራኪ ፍቅረ ስላሴ ወግደረስ ስለ ተክለ ጻድቅ መኩሪያ እንዳለጌታ ከበደ ይተርክልናል። ታሪክ ተራኪና አስተራኪ ፍቅረ ስላሴ ወግደረስ ስለ ተክለ ጻድቅ መኩሪያ በአሉ ግርማ ህይወቱና ስራዎቹ የተሰኘው መጽሐፍን ለማዘጋጀት በመዳከርበት ጊዜ ከተዋወቋቸው ሰዎች መሃል አንዱ በደርግ ዘመን በጠቅላይ ሚኒስትርነት ማዕረግ ሲያገለግሉ የነበሩት ሻለቃ ፍቅረ ስላሴ ወግደረስ ናቸው። በወቅቱ ከዚህ ቀደም በሌላ መድረክ ሲተርኳቸው አልሰማዋቸው ብዙ ተረኮች ተርከውልኛል። ከነዚያ ተረኮች መካከል አንዱን እንደሚከተለው አቀነባብሬ የሳቸውን አንደበት ተውሼ መልሼ እተርከዋለሁ። አንድ ወጥ የሆነ ስለ አድዋ የሚተርክ መጽሐፍ ለንባብ እንዲበቃ ጉጉቴ ነበር። አድዋ ላይ ያገኘነውን ድል በበቂ ሁኔታ የሚያስተዋውቅ መጽሐፍ አለመኖሩ ይከነከነኝ ነበር። የማነባቸው መጽሐፍት በተለይ በአፄ ኃይለ ሥላሴ ዘመን የተጻፉ የታሪክ ድርሳናት ንጉሡ ስለፈጸሟቸው ጀብዶች፣ ጉብኝቶችና የስልጣኔ እርምጃዎች እንጂ የኩራታችን ምንጭ ስለሆነው አድዋ ዘርዘር ተደርገው አለመጻፋቸው እንደ አንድ ኢትዮጵያዊ ይነደኝ ነበር። ደርግ ሥልጣን ከያዘ በኋላ አንድ ቀን አመታዩን ያድዋን ድል ለማክበር ሸብረብስና በዛ በውስጤ ሲብላል ላይ ቆየው ሐሳብ ዳግም ተቆሰቆሰ። ያኔ የሪዮት ዓለም መምሪያ ኃላፊው እኔ ነኝ። ዳይነቱን አገራዊ ፋይዳ ያላቸው ሐሳቦች ማመንጨት፣ የመነጨቱን ደግሞ በፈርጁ ማስፈጸም ተቀዳሚ ተግባሬ ነበር። ያድዋን ድል እኔ ልጽፈው አልችልም። ቁጭቱና ወኔው ስላለኝ ብቻ ብዕሬ እንደፍሬ ማንሳት የለብኝም። ስለ ታሪክ ያለኝ ግንዛቤም ሆነ ስለ አጻጻፍ ብላቱ ያለኝ እውቀት አናሳ ነው። እንዲህ አይነቱን ታላቅ ፕሮጀክት ደግሞ ለጉዳዩ ፍቅር ስላለ ብቻ የምትደፍረው አይደለም። ስለዚህ አይሆንልኝም ብዬ ይህንን ሥራ በኃላፊነት የሚወጣልኝን ሰው ማሰብና ማሳስ ጀመርኩ። አድዋን መጽሐፍ ታገላብጦ ጠልቆ አውቆ ግራና ቀኙን አመሳክሮ ሊጽፍልን የሚችል ማን ነው? አንድ ሰው ትዝ አለኝ፣ ተክለ ጻድቅ መኩሪያ። ጋሽ ተክለ ጻድቅ በአጼው ዘመን ብዙ ሰርተዋል። በታሪክ መጽሐፎቻቸው ተምረናል። ታሪክን መጠየቅ፣ መመርመር፣ መበርበር ይችላሉ። ይህን አውቃለሁ። እኔ ብቻ ሳልሆን ሌሎች የደርግ አባላትም ለብዙ አስርት ዓመታት ያበረከቷቸውን አስተዋጽኦዎች ያውቃሉ። አገርም ያውቃል። ስርዓት አላቸው። በተልከሰከሰ ጉዳይ ስማቸው ሲነሳ አልሰማንም። እና ማሰብኩበትና ወሰንኩ። አስጠራኋቸው። መጡ። ለምን እንደምፈልጋቸው ነገርኳቸው። እኛ ኢትዮጵያውያን እራሳችንን ቀብረናል። የትልቅነታችን ያህል እራሳችንን አልገለጽንም። ሌሎች ታራና ጥቂት ታሪክ ይዘው ራሳቸውን ያከብራሉ። የከፈሉትን መስዋዕትነት አጋነው ይተርካሉ። እኛ ግን ዓለም ያደነቀውና ለጥቁር ሕዝብ ኩራት የሆነ የአድዋ ድል በተፈጸመበት ሀገር ሆነን ስለ ድሉ ምንም አላልንም። መስዋዕትነቱን አኮስሰነዋል፣ አሳንሰነዋል። ስለ ቀደምት አርበኞች በመስከር ተስኖናል። ይህ ክፍተት የሚሞላው ደግሞ ስለ ድሉ በዓለሙያ ሲተርከው ነው፣ በአዋቂ ሲዘገብ። ያው እርሶ ለአገር ፍቅር አሉት። ታሪክን በጽሑፍ በማስተላለፍም ውለታ ሰርተዋል። አሁን ደግሞ አንድ ተጨማሪ ነገር እንዲያደርጉና ለስሞም ቋሚ ሐውልት እንዲያኖሩ በአክብሮት ልጠይቅዎት ነው። ይገባኛል፣ ዕድሜዎ ሄዷል። አሁን ለማረፍ ነው እንጂ ለመጻፍ ጉልበቱ የደከመ ይመስለኛል። አሁን እኔ የማሳስቦና የምለምኖ በቀረች ዘመኖ የአድዋን ድል እንዲጽፉልን ነው አልኳቸው። ያልገመቱት ጥያቄ ነበር። ጸጥ አሉ። ይውደዱት አይውደዱት፣ ይቀበሉት አይቀበሉት ማወቅ ባለመቻሌ በተማጽኖ ይገፋውበት። ይገባኛል ጋሽ ተክለ ጻድቅ፣ ስራው አድካሚ ነው። ግን እንዲህ አይነቱን ኃላፊነት እርሶ በፈቃደኝነት ካልወሰዱ ለማን ልንሰጥ ነው? የአድዋን ድል ታሪክ ጀምሮ ሳይጨረሱት ከዚህ ዓለም ቢያልፉ እንኳን እሳቸው ጀምረውት ነበር መባሉ ትልቅ ነገር ነው። የኔ ቢሮ ለምንም ነገር ከጎኖ ነው። የህትመት ወጪውን መሸፈን ብቻ አይደለም፣ ለእያንዳንዱ ጥቃቅን ነገር ጭምር በጀት እንመድባለን። ለራስዎም፣ ለእኛም፣ ለሚመጣው ትውልድም ቅርስ እንደማቆየት ነው አልኳቸው።
ሳቸውም በጥሞና ካዳመጡኝ በኋላ አይጓድ ፍቅረ ስላሴ ይሆንልኛል ብለህ ነው አሉኝ። እድሜያቸው ጉዳይ ያሳሰባቸው በወቅቱ ወደ ሰባዎቹ ተጠግቶ የነበረ ይመስለኛል። ራሳቸውን ስለሚጠብቁ ግን አስተውቀባቸው ግዴለውትም ይጀምሩት ይሞክሩት አስተኩልም አልናጣደፍም ህይወቶስ ከመታልፍ ድረስ ትንሽ ትንሽ ይጻፉ። ሳቸው ግን እሺ ለማለት አልተጣደፉም። ወይስ ክላስብበት አሉኝ። ተለያየን። ከራሳቸው ጋር ለመመካከር ከወዳጆቻቸው ጋር ለመወያየት ጊዜ ፈልገዋል። በሶስተኛው ቀን ተመልሰው መጡ። እሺ ሞክራለሁ አሉኝ። ደስታዬ ወደረጣ ብኞቴ ሲፈጸም ታየኝ። እናመስግናለን አልኳቸው። እሳቸው እሞክራለሁ ብልም ከእናንተ ብዙ ድጋፍ ፈልጋለሁ። አንደኛ የኢትዮጵያ ታሪክ ሰፊ ነው። ይህን ሰፊ ታሪክ ደግሞ በጽሑፍ ያቆዩትና እኛ የጻፍነውን የሰበሰቡት ፈረንጆች ናቸው። አገር ውስጥ የተሟላ መረጃ የለም። መረጃዎቹ አውሮፓ ናቸው። አውሮፓ በሚገኙ ቤተ መጻሕፍት ውስጥ ኢትዮጵያ ማን እንደነበረች ከየት ተነስታ የት እንደደረሰች የሚናገሩ በግዕዝ፣ በእንግሊዝኛ፣ በጣሊያንኛ፣ በፈረንሳይኛ፣ በሌሎችም ቋንቋዎች የተጻፉ ድርሳናት አሉ። በተለይ እንግሊዝ፣ ፓሪስ፣ ጣሊያን፣ ሞስኮ ብትሄድ ስለኛ ብዙ ነገሮች አሉ። መቼም መጻሕፍቱን ወደኛ መምጣት የሚቻል አይመስለኝም። እኛ ወደ እነሱ እንሄድ እንደሆነ እንጂ እነዚህን አንብቤ ነው እንጂ ያድዋን ድል በባዶ ሜዳ ያለ መረጃ አልደፍረው። መንግሥት እነዚህን መጻሕፍት ሄጄ እንዳነባቸውና ለተፈለገው ጉዳይ እንድጠቀምባቸው ምን ያህል ፈቃደኛና ዝግጁ ነው? ያን ጥያቄ ነው አሉ። አሳስቦት ጋሽ ተክለ ጻድቅ፣ ይህ ለእኛ ከባድ አይደለም። የጉዞ ፕሮግራሞችን ያዘጋጁ፣ ሊሄዱ የሚፈልጉባቸው ቦታዎች ይዘርዝሩ፣ መቼ ተነስተው መቼ እንደሚመለሱ እቅድ ያውጡ። ሙሉ በጀቱን እኛ እንሸፍናለን። ከኪሶ የሚያወጡት ገንዘብ አይኖርም አልኳቸው። ቀን ተቆረጠ፣ ፕሮግራም ወጣ፣ በጀት ተመደበ፣ ትኬት ተቆረጠ፣ ደብዳቤ ተጻፈ፣ ለየኤምባሲው ተነገረ፣ እንዲንከባከቧቸው መልእክት ተላለፈ። ጥናትና ምርምሩን በሚያካሂዱበት ጊዜ አንዳች ጋሬጣ እንዳይገጥማቸው መንግሥት የሚችለውን ያህል አደረገ። ሄዱ። ሶስት ወር ተኩል ያህል ቆይተው መጡ። ይኸው ሶስት ወር ተኩል ቆይቼ የሰበሰብኳቸው መረጃዎች፣ ብዙ ጠቃሚ ታሪኮችን አግኝቻለሁ። አሁን ከእናንተ መፈልገው ጥቂት ነገር አለ። አንድ ታይፕራይተር፣ ሁለተኛ ጸሐፊ፣ ሶስተኛ ማባዣ። እነዚህን ነገሮች ብትመድቡልኝ ስራዬን ያቀላጥፍልኛል አሉ። ይህን ማድረግ ለእኛ ከባድ አይደለም። ባህል ሚኒስቴር አንድ ቢሮ እንዲዘጋጅላቸው አረኩ። ታይፕራይተሩም ማባዣውም ተገዛ፣ ጸሐፊም ተመደበላቸው፣ መኪናም ጭምር። ይህንን ለመስራት ጸጥ ያለ ቦታ ፈልጋለሁ ብለውኝ ነበር። ጸጥ ያለውን ቦታ የመረጡት ራሳቸው ናቸው። ምርጫቸውን አልተቃወምኩም። ሥራው እስኪጠናቀቅ የምኞታቸው ተገዢ እንደሆንኩ ታውቆኛል። የአድዋ ድል ይጻፍ እንጂ ይች ትንሽ ነገር ናት። እናም ከአዲስ አበባ ወጣ ብዬ መጻፍ ልምድ አለኝ በማለታቸው ምርጫቸውም ሶደሬ በመሆኑ ሶደሬ መዝናኛ አንድ ክፍል ተሰናዳላቸው። ያንዳንዱ ነገር እየተከታተልን ፍላጎታቸውን እያሟላን ወጪያቸውን መሸፈን ቀጠልን። ሥራው ተጀመረ። አንድ ቀን ቢሮዬ መጡና ጓድ ፍቅረ ስላሴ፣ አንድ ማናግርህ ነገር ነበረኝ አሉ። በእጃቸው ትላልቅ ዶሴዎች ይዘዋል። ምንድን ነው? ምን ልርዳው? ተመልከት፣ ይህ ሁሉ አገር ውስጥ ያልታወቀ ያልተነገረ፣ ከእኛ ይልቅ ሌሎች የለፉበት ታሪክ ነው። እያንዳንዱ ገጽ ለእኔ አዲስ ነው። አሁን እኔ አውሮፓ ሄጄ በየመጽሐፍ ቤቱ ተዛውር ያገኘኋቸው መረጃዎች ስለ አድዋ ድል ብቻ አይደለም የተረኩት፣ ከታች ነው የሚጀምሩት። የአድዋ ጦርነት ታሪክ የረዥም ጊዜ ተጋድሎ ውጤት እንጂ ድንገት ዱብ ብሎ ጠላትን ያስደነገጠ፣ ወራሪውን ያሳፈረ፣ ዓለምን ያስደመመ አይደለም። ምኒልክ በአድዋ ድል እኛን ለማኩራት ያስቻላቸው ድል እንዲያገኙ በአንድም ይሁን በሌላ መንገድ የፊተኞቹ መሪዎች እጅ አለበት። ብቻቸውን አይደሉም። የአድዋ ድል የፊተኞቹ ቅጥያ ነው፣ ቀድሞ የነበረ የጀግንነት ውጤት ነው። ስለዚህ ለምን ከኋላ አንጀምርም? ለምን ከአጼ ቴዎድሮስ ጀምረን አጼ ዮሐንስን አስከትለን በአጼ ምኒልክ ታሪክ ውስጥ አድዋን ድሉን ከፍ አናረግም አሉኝ። አዲስ ሐሳብ ነው። ቀደም ሲል በእኔም በቢሮዬም በሳቸው ማምሮ ያልተጸነሰ ልቤ ፈራ ማለት ጀመረ። ከኋላ ከጀመሩ የአድዋ ድል ላይ ሳይደርሱ የሚቋረጥ መስሎ ተሰማኝ። ደግሞም የአድዋ ጦርነት ራሱን ችሎ ወጦኑ እንዲተረክለት እንጂ በአጼ ምኒልክ ታሪክ ውስጥ ደባል ሆኖ እንዲገባ አልፈቀድኩም።
የሚዋጥ የሚቀጭጭ የሚድበሰበስ መስሎ ተሰማኝ። ይሄንን ነገርኳቸው አልተቀበሉኝ። እሺ ሞክሩት አልኳቸው ቅርታ ገብቶኝ። እንደሳቸው ቅር 3 መጽሐፍ ለማዘጋጀት ነው የተነሱት። ከተወሰኑ ወራት በኋላ አንድ ማለዳ የቢሮ የበር ተንኳኳ። የመጀመሪያውን መጽሐፍ ረቂቁን ጨርሰው መጣታቸው ነው። አጼ ቴዎድሮስና የኢትዮጵያ አንድነት ታሪክ የሚለውን ደሳለኝ። ለዚህ ደረጃ በመድረሳቸውና ቃላቸውን ለመጠበቅ የሚያደርጉትን ጥረት አይቼ ደሳለኝ። ይህንን አይተህ አንብበህ አስደብበህ በሚሰጡ ማሻሻያዎች መሰረት ረቂቁ ጽሑፍ ከተስተካከለ በኋላ ወደ ሁለተኛው መጽሐፍ እንሄዳለን አሉኝ። ቸኩዬ አዲስ ነገር ለማወቅ ዋጉቼ ከሳቸው የተቀበልኩትን ረቂቅ ጽሑፍ ይዤ ወደ ቤት የገሰገስኩ አነበብኩት። ሳነበው ግን በብዙ ነገር ተናደድኩ። አጼ ቴዎድሮስን ለአንባቢው የሚያስተዋውቁበት መንገድ ጥሩ ሆኖ አላገኘሁትም። እኔ ውስጥ ካሉት ቀደም ሲል ካነበብኳቸው መጽሐፍት የተለየ ነገር ይዘው መጡ። ለእኔ እሳቸው አራያ ናቸው። ቴዎድሮስ አራያ ናቸው። ብርቱ ጦረኛ፣ አገር ወዳድ፣ የአንድነት ታጋይ፣ የኢትዮጵያዊ ጀግንነት ተምሳሌት እንዲህ እንዲቀረጹልኝ ነበር የምፈልገው። ትውልድም ከእሳቸው ብዙ ነገር ይማራል ባይ ነኝ። በእርግጥ በደም አፍሳሽነት የሚወነጅሏቸው አሉ። ከካህናት ጋርም መዋደድ እንደሌላቸው አውቃለሁ። ይሄ ግን ቁጥር ውስጥ የሚገባ አይደለም። እና ተክለ ጻድቅ መኩሪያ ምን ያስቀድማሉ? ምን ይጽፋሉ? ጥሩ ጥሩን ያስቀድሙና ወደ መሃል ሲገቡ አመጡት ውርጅብኙን። አጼ ቴዎድሮስን ዓለም ከሚያውቃቸው ጨካኞች ጋር እያነጻጸሩ መጻፍ ቀጠሉ። አጼ ቴዎድሮስና ካትሪን፣ አጼ ቴዎድሮስና ግራዚያኒ፣ አጼ ቴዎድሮስና ሙሶሎኒ እያሉ እሳቸውን ከግፈኞች ጋር እያወዳደሩ ጻፉ። ድምጥ ማጣቸውን አጠፉ። ምን ነካቸው እኚህ ሰው? ተናደርኩ። እንግዲህ ምንድን ነው እሳቸው የሸዋ ሰው ስለሆኑ ከቤተሰቦቻቸው የሰሟቸው የቆየ ቂም ይኖራቸው ይሆናል። ይህንን የጎንደር ነጋሲ አልወደዱትም። ሊበቀሉት ያሰቡ መሰለኝ። ተናደርኩ። እየተናነቀኝ ጨረስኩት። አስጠርቼም ይቅርታ አቶ ተክለ ጻድቅ፣ አንብቤው አልወደድኩትም። ያ ሁሉ የለፋ ነው ለዚህ አልነበረም። አዝኜብዎታለሁ አልኳቸው። ደንገጥ ብሎ ምን ነው አሉ። አቶ ተክለ ጻድቅ፣ ይህ ሰውዬ ለአገር አንድነት የከፈለው መሥዋዕትነት የታለ? በዘመነ መሳፍንት ጊዜ አገሩ በሙሉ ተሸንሽኖ አንድ ኢትዮጵያ የሚባል ነገር አልነበረም ቅርጹ ካልሆነ በቀር። የጎጃም ንጉሥ፣ የጎንደር ንጉሥ፣ የትግሬ ንጉሥ፣ የምንትስቴ ንጉሥ የተባሉን አስወግዶ አገር በአንድ ንጉሥ እንዲገዛ የሞከረ ጀግና እኮ ነው። አገር አረጋጋለሁ ብሎ እሱ ሳይረጋጋ ሕይወቱን ለአገሩ የሰጠ አራያ ጦረኛ እኮ ነው። እንዴት ብለው መከራውን አይቶ ለአገሩ ብዙ ነገር የሆነውን መሪ ከፋሽስት ጋር ያወዳድሩታል? እንዴት አውሬና ጨካኝ አድርገው በትውልድ አእምሮ እንዲቀረጽ ያደርጉታል? ይህ ሰውዬ እኮ ጨካኝ የሆነው ተገዶ ነው። ዓላማውን ለማስፈጸም በመንገድ ስለ ቆሙ እኮ ነው የፈጃቸው። አይን ነገር ማለት አይደለም፣ ይለዝብ ሊለስልስ። እንዴ እንዴት ከግራዚያኒ ከሙሶሎኒ ጋር ያወዳድሩታል? ትክክል አይደለም። በቃ ይቅር። እንዴ ደክመዋል፣ ቢሆንም ይቅር አልኳቸው። እና ምን ይሻላል አሉ ረጋ ብሎ። እኔ ይታተም አልልም፣ ድካማችን ለዚህ አልነበረም አልኳቸው በድጋሚ። ሄዱ። በማግስቱ መጡ። በቃ አንተ የምትላቸውን ምልክት ያረክባቸውን አስወጣለሁ፣ ቢሆንም አልገደለም ብዬ አልጽፍም፣ ግን ጠንካራ ጎናቸውን አጉልቼ ጨካኝነታቸውን አሳንሼ ቀርጻቸዋለሁ አሉ። ከወር በኋላ ሰርዘው ሰራርዘው ይዘውት መጡ። አየሁት፣ ከፊተኛው የተሻለ ነው። ከዚህ የተሻለ ሥራ መጠበቅ አንድ ሥራ ፍጹም ካልሆነ ብሎ ሰሪውን እንደማስጨነቅ ነው። ከሥራ ባልደረቦች ጋር መከርኩበት፣ ተስማማን። ይታተም ተባለ። ወደ ኩራዝ አሳታሚ ድርጅት ተላከ። ሁለተኛውም ቀጠለ። አጼ ዮሐንስና የኢትዮጵያ አንድነት ተባለ። እዚህ ላይ ቅሬታ አልነበረኝም። ሦስተኛው ተከተለ። በአጼ ምኒልክና የኢትዮጵያ አንድነት ስም ተሰየመ። ይሄኛው መጽሐፍ እንደ ጠበቅኩት አልሆነም። ከሌሎች በአማርኛ ቋንቋ ከተጻፉ የአድዋን ድል ከሚጠቅሱ መጽሐፍ የተሻለ ቢሆንም አሁንም አላጠገበኝም። በእያንዳንዷ ተራራ ላይ ምን አይነት ተጋድሎ እንደተፈጸመ፣ ማን በየትኛው አቅጣጫ እንደዘመተ፣ ማን እንደቆሰለ፣ እንደሞተ፣ እንዳፈገፈገ በዝርዝር የጦር አስተላለፍ፣ የሰራዊቱ ብዛት፣ አመጣጡ ከአማራ ነው፣ ከጉራጌ ነው፣ ከኦሮሞ ነው፣ ከወላይታ ነው፣ ከየት የመጣ አርበኛ ነበር በጦርነቱ የተሳተፈው፣ ይህንን ነበር የምፈልገው። መጽሐፉ ብዙ ያልተመለሱ ጥያቄዎችን አንስቶ ምላሽ ሰጥቶ በመረጃ ተንትኖ የሚያስቀምጥ መስሎን ነበር።
ሆኖ ሆኖ ብዙ ለፍቷል። እኛም በተቻለ ልክ ደክመንበታል አሳተመናል። ላይ ለተጠቀሰው አላማ የተሰበሰቡት መጻሕፍት ተክለ ጻድቅ መኩሪያ ለቤተ መጻሕፍትና ወመዘከር አበርክተዋቸዋል። እነዚህ በሻለቃ ፍቅረ ሥላሴ ሕይወታቸው ከየዓለማቱ የተሰበሰቡት መጻሕፍትና ሌሎችም በተለያዩ ቋንቋዎች የተደረሱ በኢትዮጵያ ታሪክ ቋንቋና ባህል ላይ የሚያጠነጥኑ ድርሳናት ለጊዜው ግልጽ ባኖረልኝ ምክንያት በ2008 ዓመተ ምህረት ወመዘከሩ ከነበሩበት አውጥቶ በጨራታ በኪሎ ሽጧቸዋል የሚል ጉምጉምታ ተነስተው የሚዲያውን ትኩረት ስቦ ነበር። 1 ኪሎ 4 ብር ከ40 ሂሳብ 17 ማዳበሪያ። እንደመታደል ሆኖ አገራቸውን የሚወዱ ድርጊቱ ነውር መሆኑን የተረዱ አሮጌ መጻፍ ሻጮች፣ ምሁራንና የሚዲያ ሰዎች ያልሞት ባይ ተጋዳይ ሚና ተጫውተው ወደ ነበረበት እንዲመለሱ አድርገዋል። አዘቦት ተረክ